መጀመሪያ ለዚህ ታሪካዊ ቀን እንኳን አደረሳችሁ። ከእውነት በጣም ልባችን ዝም ብሎ የሚመታው እና በጣም ትልቅ ቀን ነው። እግዚአብሔር ከኛ ጋር ነው። እዚህ ቲም የተሳተፋችሁ በጠቅላላ ከእውነት ነው የምነግራችሁ ሂስትሪ ሰርታችኋል ዛሬ በጠቅላላ በአሜሪካ ሀገር ማለት ነው። ስለዚህ Ethiopian American Civic Council, the Ethiopian Advocacy Network, the Oromo Community in Denver, እና በጠቅላላ በዚህ በተሳተፋቸው ወገኖቻችን ምስጋናችን እያቀረብን ኮንግረስማን ኮፍማን በደቂቃዎች ውስጥ እዚህ ዋክን ያደርጋል እና ቀጣይና ሌሎች ነገሮች እንትን ያስረዳናል። በአሁኑ ሰዓት አብረውን የሚገኙ አባቶች አሉ። በእነሱ እንጀምርና በተለይ በዚህ ቻር 128 ሻምፒዮን ሆኖ ቀንና ሌሊት ሲሰራ የነበረው ወንድማችን ዲያቆን ዮሴፍ አለ። አብሮን እሱ ይቀጥላል። ከዛ ኮንግረስማን እንትን ያደርጋል። ከኮሎራዶ ድረስ ትራቨል አድርገው የመጡ ወንድሞቻችን አሉ። አብረውን እንትን ያደርጋሉ። ሰው አባቶቻችን እባካችሁ ይህንን ቀን እንድትሉን ጠይቃለን። በጭብጨባ አስታውሳለሁ እና አንዳንድ ጊዜም ስራም ያላችሁ አይመስሉም እንደተባለው አምባገር ይወዱ የሚል ነገር አለ እና ሁልጊዜ ሰልፍ ነው ሁልጊዜ ወጣችሁ አደባባይ እንደተናገራችሁ ነው። እግዚአብሔር በቃሉ ሆኖ ደግሞ ያሰባችሁት ይሆንላችኋል። ተወጡ ከወረዱ ከደከሙ እግዚአብሔር የዛን የሚያጠፋ አይደለምና ዛሬ አንድ ምዕራፍ ላይ ደረስነው። ምዕራፉም ያው እንግዲህ አሜሪካኖቹ ጊዜ አንዳንድ ጊዜ እኔም አብሬያቸው ሲሄድ አንዳንድ ቦታ ላይ ምንድነው የምትፈልጉት እንደውም ከአፍሪካ የተሻለ መንግስት የእናንተ ነው ያሉ ሰዎችም አሉ በኮንግረስ። አዎ እንደገና ደግሞ ምን ለምንድነው የምትከሱ እንዲነው አስተውለን በየቀኑ ጊዜ አንድ መካከላችን አንድ ሰው ተነስቶ 6 ንግግር አሁን ጊዜ ብዙ ሰው ሞቶብናል፣ ብዙ ሰው አልፎብናል፣ ብዙ ሰው ተመቷል፣ ሙቷል፣ ታስሯል እያልን ስንል በአሁኑ ጊዜ እኛ ምርጫ እነሱ ናቸው ለምን ቴሮሪስት ይዋጉልናል፣ ለብሔረሰቦች መብታቸውን ሰጥተዋል። ብዙ ነገሮች 6ቱን ዶክተር እንትና ካሉ እሳቸው ናቸው ያነበቡልን ትዝ ይለኛል። እና አሁን ምናልባት እንደምታውቁት ምንድነው የድሮ አባቶች ጥሩ ይናገሩ ነበር። ትግል አይሞትም ሰው ይሞታል እንጂ ይላሉ። ትግሉ እስካሁን ቀጥሎ እዚህ ደርሷል። አሁን ምናልባት አሜሪካኖች የተረዱን እና ምናልባት ብዙንም ያወቁ ስለሆነ ዛሬ በጣም ልባችን ከተመታ ነበር። እያንዳንዳችን ያልፋል ወይ ይሄ ነገር ያወጡም ስንል እግዚአብሔር ከኛ ጋር ሆኖ አሳልፎታል። ደስ ይበላቸው። ወገኖቼ እኛ ኢትዮጵያኖች አዳም እኛ ውስጥ ነጭ ሰው ይኖር ይሆን? አንድም ነጭ ሰው የለም ማለት ኢትዮጵያዊ የሆነ ማለት ነው። በጣም ጊዜ አንዳንድ ሚክስድ የሆነ ሰው የነበሩ እነዚህ ሁሉ አልፈዋል ነው። ስለዚህ አንድነን አንድነት አለን። አንዲት ሀገር አንድ እግዚአብሔር ብሎ አሁን አንዳንድ ጊዜ የሚነገረው በኢትዮጵያ እጅግ የሚያስደስት ነው። በጣም አሳዛኝና በህይወቴ ወይ በህይወታችሁ አንዳንድ ያልሆኑ ነገሮች ሰምተናል። እነዚያ ምንድነው? የት ነው ሀገር? የት ነው ዘር? እኔ ወርሞ ነኝ፣ አማራ ነኝ፣ ወራጆ ነኝ፣ ትግሬው ነኝ ለሚሉ ሰዎች ቦታ ያጡ አንድ ነገር ልንገራችሁ።
ሰው ሲናገር ሰምቻለሁ። ደጃዝማች ዘውዴ ገብረስላሴ ታውቋቸዋላችሁ? እጅግ ትልቅ ሰው ነበሩ። በጣም ትልቅ ሰው የደጃዝማች ገብረስላሴ ልጅ ናቸው። በጣም የተማሩ ዶክተር ናቸው እና አባታቸው በአንድ ምክንያት አምቦ ታስረው እዛ ነው። ደጃዝማች ዘውዴ ከዚህ ሄደው የት ነው ሀገር ሲሏቸው እንዴ ኢትዮጵያ ነኝ ይላሉ። አይ ኢትዮጵያ አይደለም ሀገርን ተናገር። አይ አምቦ ነው የተወለድኩት አንተማ ኦሮሞ ነህ ተብለው ማስሚሰል እና ባሳዩ ቁጥር ኦሮሞ ነኝ እንደ የደጃዝማች ገብረስላሴ ነው ትግራይ ታወቁ ነው ሲሏቸው የለም የተሰጠኝ ነው ያለው ሲያሳዩ ይሄ መጥፎ ልማድ መጥፎ ስርዓት ነው ወገኖቼ። ሀገራችን አንዲት ናት፣ ህዝባችንም አንድ ነው። እንዴት አድርጎ መናገር ይቻላል ወገኖች? እስከ መቼስ ድረስ ሰው ይተቀበላል? ወኮነ ሰዓቆ ስላቀ ለአገዳሚና ኬንያ እንኳን ምንድነው ያለው ጠቅላላ ህዝብ ተገልብጦ መጣ እንደሆነ ተተጀመረ ጀምሮ የኢትዮጵያ መንግስት ክሪሚናል ነው ወንጀለኛ እና ያንን ባለመረዳት ሁልጊዜ እንደዚህ ነን ከኢትዮጵያ መሬቶች ካልሆናችሁ ሁላችሁም ኢትዮጵያ ናችሁ። ለምንድን ነው እንደዚህ ስንሆን? መቼ ነው የምንማረው? ያለነው እኮ አሜሪካ ነው። ብዙዎቻችሁ እዚህም ትምህርት የሚወሰዳችሁ አላችሁ። እንደው ማመስገን ነው እንጂ ዛሬ ወቀሳ አልነበረም። ግን ይሄ አይለመድ አይጀምር ለማለት ነው። አባት አንዳንድ ጊዜ ይቆጣል፣ አንዳንድ ጊዜ ይበዛል። እንደው ክፉም ቢሆን ተቀበሉ ይባካችሁ። እና የአንዲት ሀገር ነው ያለችን ኢትዮጵያውያን ነን። እንግዲህ ምናልባት ካሁን በኋላ የዚህ ሀገር ሰው ነኝ የዚህ ተወላጅ ነኝ የሚል ሰው ካለ ትንሽ አስቸጋሪ ነው። እንግዲህ ኢትዮጵያ ሰፊ ሀገር ነች። በመሀል ሀገር የተወለድናለን፣ በዳር ሀገር የተወለድናለን፣ በልዩ ልዩ ቦታ የተወለድናለን። ሁላችንም ግን የኢትዮጵያ ካርታ ውስጥ ስትወለድን ድረስ ኢትዮጵያውያን ነንና በዚህ ደስ ሊለን ይገባል። ዛሬ የተደረገው Oromo community of Denver. Hello. Since I ran around tonight, they get the credit. Here we go, Mohammed. ወንድማችን እንዳሳወቀን የምትከራሩት ኮሎራዶ ላይ ኦሮሞ ኮሚኒቲ ኦፍ ዴንቨር በከቡና ሁጂ ከን ሆጀኔ በለያን ከየ ከናት ጅሩ ወጅን በከገኑ በካራ ገኘ ከነገሩ ረቲ ሄዱ ገመና ከናፍ ብየ ተክቲ ቀም ተን ገራገሩማን ከየ ከሰ ጅሩ ተን አዱማን ከየ ከበጀም ብየሱን ወሊ ሊጃሩረት ወሊ ብየሱን ጨለጤሩረት ወልቀበኔ ድሮ ገደም ታክ ፊንጠባና ከበጀ ከኛ ኑቲቱ ኢፍከበችሳ ሁጂ ሆጀኑረቲ ወልጭና ዳበኔ ኩን ከኦሮሞች ኩን ከአማራት ተፎንጀኔ አኩሞ ብየ ከሳ ቀብሶን ኦሮሞ አማሪ ወልጭና ዳበቴ ተሶሷቱረሱን ደርገጎን ኦሮሞቲስ ቄሮኒስ አከስሞ ከብራንደ ሶሷኒ ቢየራ ሃቲ ilmadabde አባን ilmadabe ilmi haada dabe abba dabe sagale saani sun dallabani sagale saani sun fuuni asin gamuda heddu gammanne bagada ያልኩት እኛ ከኦሮሞ ኮሚኒቲ ኦፍ ዴንቨር ነው መጣነው። ይሄንን ስራ አብረን ጀምረን እስከ ዛሬ ድረስ ቀን ድረስ ደርሰን ይሄንን ውጤት በማየታችን ደስተኞች ነን። እናንተም ደስተኞች እንደሆናችሁ ከፊታችሁ ያስተዋውቃል። በጣም ደስ አለን እላለሁ።
እዛች ሀገር ኢትዮጵያ የምትለውን ሀገር አንድ ላይ የአንድ ሀገር ህዝብ መሆናን ያለን ዲፍረንስ ያለን ልዩነት የዛ ሀገር ውበት ሆኖ የእያንዳንዳችን ዲፍረንስ የእያንዳንዳችን መለያየት ክብር ተከብሮ መኖር አለበት። ያንን ክብር ደግሞ እኛ በራሳችን ይሄ አማራ ነው ኦሮሞ ነው በሚል ሳንከፋፈል ላቺ አንድ ሀገር ለመገንባት ያለንን ክብር ከዚህ መግለጽ አለብን። ይሄንን ስራ ደግሞ ልክ አሁን እንደጀመርነው በቀጥለን ለቀጣዩ ስራ ዝግጁ መሆን እንዳለብን Thank you. I can only be with you for a few minutes. I have to get back and finish voting. But what an extraordinary achievement today with all the pressure of the Ethiopian government to stop the vote, to delay the vote, and to try to get opposition to go against the vote. At the end of the day, they failed. Yes. Yeah! They failed because they were wrong. I mean, they failed because they could not, at the end of the day, convince the Congress of the United States that it was right to look the other way, to deny that there were these horrible human rights abuses going on in a regime, in a government that the United States was supporting. And so, at the end of the day, the members of Congress who supported this government could not face that ugly truth. Yes. Yes. Could not come down to the House floor and defend this government. They could not. Not one of them could do it. Because they were wrong. And I just want to thank all my Colorado team. Can I get my Colorado team? This was the working group that I relied on in Colorado, that I met with all the time to give me direction, to talk about policy, talk about strategy, to how to get this resolution moved forward. Certainly a lot of other people helped as well, but I did rely on this group right here to give me the inspiration, to give me the wisdom, and to tell me how to move forward. And it was a hard fight to get to this day. God bless everybody for being here today. I just want to say, Congressman Mike Hoffman has been the best friend for our community in Colorado. It's been a great honor and privilege, tireless, relentless fighter of champion for human rights. And Congressman represents to us our hope in the best ideals America represents. As we all immigrants and Ethiopian Americans here, this is the dream, this is what America stands for, and we're proud of you. Ethiopians in Colorado, we want to give this as our unbreakable bond with our community, this Netala for our Congressman. Thank you. There's been several human rights organizations that have tirelessly worked hard to make this resolution a reality. Not done yet. There's been none that's worked as hard as the Torture Survivor Abolition CAST organization. They, for years, supported Ethiopians who've been victims of torture for the past decades. And from CAST, manager Andrea Barron is here with us, and we would like to say thank you for all that you've done for Ethiopians and all torture survivors. Thank you. I'm going to begin with something I wasn't planning on doing.
my Jewish grandparents immigrated to the United States about 100 years ago when they were being persecuted because they were He's gonna go box. at the end of April to try to learn how the Ethiopian community did this. About how people managed to work together and how educated people were also politically smart. That you weren't only demonstrating in front of the State Department, but you were visiting your members of Congress, you were learning about the legislation, you were doing the smart thing to make this system work for you, and today it did. Among you, I see some of my survivors. Again, we call them survivors of torture, not victims of torture. Some of them are here. We don't identify them because sometimes they don't want to be known because of what could happen to their families. But this gives me some hope that torture this will be the beginning of the end of torture. And I want to conclude by saying many other organizations, there's 12 of us all together, have worked just as hard as TAB. And I'm only taking credit for one congressman. We got about 25 congressmen. The only one I'm taking credit for is mine, Anthony Brown, from Maryland. So that's because our survivors went into congressional offices and they told their stories from the heart about what happened to them. And that is how we got, but so many other organizations, Ethiopian diaspora groups, human rights groups, were involved in this great effort. So I want to conclude by just saying that this is just the beginning. We have a lot more work to do in order to see changes on the ground. That's what we want to see. Thank you so much. Thank you, Andrea, for being our best friend, and we're going to continue to work with you. Thank you so much. Thank you. There's about 10 of them in this room. ከዚህ ቀጥዬ ለ20 ዓመት ሙሉ የማውቀውን ጓደኛዬን በተለይ በሰብአዊ መብት ጉዳይ ላይ ቀንም ለሊትም ሲሰራ የኖረ ጓደኛዬም አስተማሪም የሆነውን ዲያቆን ዮሴፍን አቀርብላችኋለሁ። ማንረሳት በህይወታችን ውስጥ በአጥንታችን ውስጥ ተቀርጾ የሚቀር ቀን ነው። ይህን ቀን ላደረገ አምላክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለፈጣሪ እግዚአብሔር ለኢትዮጵያ አምላክ ምስጋና ይድረሰው። አቤት አንተ አምላክ ምንኛ ወደር የሌለህ አምላክ የሚሰቃዩትን የምታይ ያለቀሱትን እንባ የምታይ የራሔልን እንባ የቀዳ የኢትዮጵያን እንባ ያየህ ጩኸቱን ለቅሶውን ምሬቱን ብዙቱን ሁሉ ያየህ አምላክ ሰው ጀምሮ ሞክሮ ካቃተው በኋላ አንተ ሁልጊዜ ደርሰህ ኢትዮጵያን ከገደል ከእሳት የምታወጣ አምላክ በዘላለም የተመሰገንክ ሁን። አሜን። ምስጋና ይድረስህ። አሜን። እሱ ነው ከመሃላችን እሱ መልእክተኛ ሁን
ሄድ ብሎ ከላከ ጀማሪው ጨራሹ እሱ በመሆኑ በሱ የታመነ ባዶ እጁን አይመለስም። አሜን። ስለዚህ ማን ነው ይሄንን ያረገው ብሎ ሲጠይቋችሁ እግዚአብሔር በሉ። እግዚአብሔር ሰው እኔ ነኝ የሚል ካለ ከሱ ይውሰድ። ምክንያቱም ኢትዮጵያ ብዙ ገና እግዚአብሔር የሚያስፈልጋት ኃይሉ ከሱ የመጣውን ሁሉ በበረከት የምንቀበለው ገና ብዙ ጣጣ ሁሉ ስላለብን አሁንም ለዚህ አምላክ ምስጋና ይድረሰው። አሜን አሜን። እንግዲህ ወላጆቼ በእውነት ይሄ ጅምር አመት ሆኖናል፣ አመት ተኩል ሆኖናል እና ተስፋ አድርገን የተነሳ ነው። በእውነት በዚህም በአገር ውስጥ ባሉ የአገሩ መሪዎች እና የህግ አማካሪዎች ጉዳዩን ምን ለኢትዮጵያ እንዴት አድርገን መድረስ እንችላለን በሚል አንድ ወቅት ነበርና እሱን እንደው ለታሪክ ማስቀመጥ ስለምፈልግ ነው። በኢሬቻ በዓል ላይ ወገኖቻችንን የኛን ህዝባችንን ኢትዮጵያኖችን በፈጁበት ወቅት አታክ ሄሊኮፕተር ሰብስበው በአንድ ቀን 700 ኢትዮጵያኖችን ባረዱበት ወቅት በማግስቱ ምን እናደርግ ብለን እኛ ራሳችን በተጨነቅንበት ጊዜ ሰላማዊ ሰልፍ እናደርጋለን። ብዙ ሰላማዊ ሰልፍ አድርገናል፣ ሞክረናል። የሚለቁሙ ወገኖቻችን በየቀኑ የሚወጡ በፀሐይ በዝናብ እየወጡ የሚታገሉ ከዛ የተለየ ነገር ምን እናድርግ ስንል እስቲ እንግዲህ የህግ አማካሪዎች ጋር ሄደን እዛው አጠገባችን ያሉትንም ወዳጆቻችንን እንዴት አይናችሁ እያየ እንደዚህ አይነት ፒውር ኢቪል የሆነ ሲስተም በታክስ ገንዘብ ዶላር ገንዘብ በታክስ ከሚሰበሰብ ገንዘብ አውጥታችሁ በነፃ ትሰጣላችሁ? ይሄ እነሱ የሚፈጽሙት በሰብአዊ ህዝብ ላይ የሚያደርጉት ሰቆቃ እናንተም ባለቤት ሲያደርጋችሁ እንዴት ዝም ብላችሁ ታላችሁ ዘንድ ብለን ስንጠይቅ ይህ አሁን ዛሬ ያያችሁት the honorable Mike Kaufman በተራነው አደባባይ ላይ ለኢትዮጵያ ህዝብ ይሄ መንግስት ለኢትዮጵያ ህዝብ እያረደ እየፈጨ በእኛ ገንዘብ አታክ ሄሊኮፕተር ሰብስቦ የኢትዮጵያን ህዝብ እየጨረሰ ይህንን ግፍ የፈጸመውን መንግስት ሄደን መርምረን አጣርተን ወንጀለኞች ማን እንደሆኑ ፍርድ ቤት እስካላቀረብን ድረስ እኔ በእጄ ጽፌ አርቅቄ ከአሜሪካ የሚሄድ ማንኛውም አይነት እርዳታ የሚቆምበትን ነገር ለእናንተ ዛሬ ቃል ኪዳን ገባለሁ ብሎ ሲለን እኛም ይሄን የምታረቅ ከሆነ አብረን እስከ መጨረሻው እንሰለፋለን ብለን እግዚአብሔር ይመስገን ኮሎራዶ ይጀመር እንጂ ከአጽናፍ እስከ አጽናፍ ከሰሜን እስከ ደቡብ በሁሉም ምድር አሜሪካ በሙሉ ያላችሁ ብርቅዬ የኢትዮጵያ ልጆች ይህችን ቀን ሳታልፉ የደረሳችሁ ክብር ምስጋና ይድረሳችሁ። ለወገናችሁ ደርሳችኋል፣ ለኢትዮጵያ ደርሳችኋል። አገሬን ጥየም በወጣ አገሬን አልረሳም ብላችኋል። ስለዚህ የእናንተ የኢትዮጵያኖች የቁርጥ ቀን ልጆች የእናንተ ጥሪ አይሆንም ሲሏችሁ አሜሪካ ተቀምጣችሁ ኢትዮጵያ ነፃ አታውጡም ሲሏችሁ አይደለም በፊታችን ቆሞ ጸረ ኢትዮጵያን የሚያጠፋ ኃይል የኛ ህዝብ ሲዋጋ ከጀርባው ስንቅ አቀባይ የሆነው መንግስት የኔ ታክስ ገንዘብ እየተከፈለው መዋጮ የተሰጠው እንዲረዳ አላረግም ብላችሁ ቁርጠኝነት በማሳየታችሁ እዚህ ደርሰናል። ስለዚህ ይችን እንደ ጠብታንያት እንደ ዳውን ፔመንት ንያት ሲቪክ ኢንጌጅመንትን የመሰለ በፍጹም ምንም አይነት ኃይል ለማንንም ግለሰብ ለማንም ዜጋ ተሰጥቶ አያውቅም በዲሞክራሲ ዓለም እንደመሆኑ ዛሬ የቤት ስራ እንደሰጣችሁ እንደው ይፈቀዱልኝ በኢትዮጵያ ስም በዛሬ ደስታ በተጎናጸፈበት በኢትዮጵያኖች ሁሉ ስም ልጠይቃችሁ ከ435 የኮንግሬስ አባሎች 110ዎቹ
የዚህ ረቂቅ አይባልም ካሞዲያ ህግ ነው የዚህ ህግ ባለቤት ሆነዋል 110 ኮስፖንሰሮች ሆነዋል ስለዚህ እናንተ የኢትዮጵያ አምባሳደሮች በአሜሪካ ውስጥ የምትገኙ በሙሉ በዲስትሪክታችሁ ይሄንን ቢል ኮስፖንሰር ያደረገ ባለቤት ያደረገውን ተጠሪያችሁን በኢትዮጵያ ስም ሄዳችሁ እግዚአብሔር ይስጥበሉት እግዚአብሔር ይስጥበሉት በሉትና አሁንሳ በኖቬምበር ላይ ትወዳደራለህ በላችሁ ጠይቁት አዎ ካላችሁ በኢትዮጵያ ስም ቮለንተሪ ሁኑ ግቡና መራጭ አስመራጭ ሁኑ ይሄንን ካደረግን ይሄ ሰው ታላቅ ሰው ነው ለኢትዮጵያ ትልቅ ውለታ ያዋለ ሰው ነው ምንም እኛ ውለታ ሳንውልለት እሱ ውለታ ያዋለልን ሰው ነው ግን አንድ ነገር ልንገራችሁ ስለሚወደን ብቻ አይደለም ይሄንን የሚያደርገው ሚስጥሩ ምንድነው 4 አመት ሙሉ ካጠገቡ አልጠፋንም በምርጫ ሁሉ እኛ የዞርን ካንቫስ ያደረግን እንዲመረጥ አስደርገነዋል ባለፈው ምርጫ ሪፐብሊካን ሆኖ ሂለሪ ክሊንተን በ30,000 ድምጽ ስታሸንፍ በሱ ያለበት ዲስትሪክት ውስጥ 12,000 ድምጽ አግኝቶ ያሸነፈው በኢትዮጵያኖች ብርታት ነው ደስ ይበላችሁ ዛሬ ከኔም ከናንተም በላይ 24 ሰዓት እየተዋጋ ዛሬ ጧት ሁሉ ወጊያ ነበር እንግራችሁ ይሄንን ለማፍረስ ይሄ ሴኔተር ኢንሆፍ የሚባል ሰው ቮት አጌንስት ብሎ ሴኔት ተቀምጦ ኮንግሬስ ውስጥ ያሉትን ሰዎች ሎቢ ያደርግ ነበር ለወያኔ ሲል ይኸውላችሁ ይሄንን ሁሉ አሸንፎ ያደረገበት ምክንያት የሲቪክ ኢንጌጅመንት ነውና ይችን እንድታረጉ ጠይቃለሁ ታስብ የምፈልገው ነገር ምንድነው በእውነት ታላላቅ የደከመዋል አንዳንዶቻችን ምናልባት በስም ተደጋግመንም ደግሞ አሰልቺ በሆነ ኢንተርቪው ላይ መተን ስላያችሁን ታቆም ይሆናል ግን ያልተሰሙ ደግሞ አርበኞች አሉ በመሃላችን እና እነሱ በተለይ የኢትዮጵያን አድቮኬሲ ኔትወርክ በዶክተር አሪያ የሚመራው ትልቅ ውለታ ለኢትዮጵያ የዋሉ ናቸው ከኛ ጋር ተቀምጠው በ50 ስቴት ውስጥ ይሄንን ኤችአር 128 ከኮሎራዶ አውጥተውት እናንተ ማል ሁሉም ቦታ ያከታተሉ አርበኞች ናቸው ሶስተኛ መነሳት ያለባቸው ደግሞ የዋሽንግተን ዲሲ ግብረ ኃይል መቼም ስለነሱ ተናግሬ አይበቃኝም በእውነት ነው የምላችሁ እየታሰሩ በረዶ እየጣለባቸው ሰዎች ሁሉ ሰለቻችሁን ስትሏቸው ማንንም በማያቸው ወቅት ላይ ለኢትዮጵያ ቆሞ የሚጮሁ የሚንገላቱ እነኚህን ኃይሎች እባካቸው አንድ ጊዜ አመስግኑልኝ ኮሎራዶ ያላችኋቸው አቶ ጀማልና አቶ መሐመድ እውነተኛ ወንድሞቻችን ሆነው ከኛ ጋር አንድ ቀን ሳይለዩ ለኢትዮጵያ አንድነት እና ለኢትዮጵያ ፍትህ ለሰባዊነት ሁሉ አንድ ላይ ሆነው ከኛ ጋር መስዋዕት የሚከፈለውን ሁሉ ላደረጉ ለነዚህ ጀግኖችም አንድ ያጨብጭቡልኝ ይባርካችሁ በመጨረሻ ላሰለቻችሁ አልፈልግም በመጨረሻ ግን በእውነት ነው የምላችሁ አንድ ነገር እንደው መታሰቢያ እንዲሆንልኝ የምፈልገው ነገር አለ ይሄው ምንድነው ይሄንን ጉዳይ ዛሬ የኤችአር 128 ኮንግሬስ ላይ አልቋል በ100% ድምጽ ነው ያገኘነው ልብ ብላችሁ አስታውሳችኋል በ65% ድምጽ ብቻ ያልፋል የተባለው ነገር ቅድም እንዳጋጣሚ የኮንግሬስ ኮፍማን መጥቶ ከዛ ከጋለሪው አውጥቶ አንድ ነገር ልንገራ አለኝ የነሱን ሪፕሬዘንት የሚያደርጋቸው ስቲቭ የሚባል ኮንግሬስመን ነበረ እስካሁን አልመጣም ምክር ቤት አላየነውም ፈርቶ ቀርቷል እሱ አለኝ ታዲያ ምንድነው የኛ ታስለው አይ ከሌለማ እኛ ዝም ብለን እሱ የለምና ፎርፊት አርጓልና አፍሮ ቀርቷልና we're going to ask for unanimous consent ማለት 100% ተቃውሞ ከሌለ
ይሄንን ነውና በእውነት እነዚህን ቅድም ያልኳችሁን አዳራ ያልኳችሁን እነዚህን የ110 የዚህን ቤት ባለቤቶች ግን ኢትዮጵያኖች ሁሉ ባላችሁበት ቦታ ሄዳችሁ እግዚአብሔር ይስጣችሁ ማለት የታሪክ አዳራ አለባችሁ። እሱ አድርጎ ኮንታክታቸው ቢላክ እኛ ግሩም ነው። የእኛ ድረገጽ ላይ ያለ HR 128.org ላይ ብትሄዱ ስፖንሰሮቹን በሙሉ ታገኛላችሁ። እሱ ረጅም ከሆነባችሁ ጉግል ላይ ሄዳችሁ HR 128 ስትሉ ዝርዝሩ በሙሉ ይወጣል። ስለዚህ ኢትዮጵያን ሁሉ ከአጽናፍ እስከ አጽናፍ አሁን ዘንባባን ዝንጣፌ ይዛችሁ ሄዳችሁ አይውላችሁ ከዚህ ችማማት ሳምንት ውስጥ አልፈን የብስራት ይዘን የምንሄድበት በኩራት በማን ነው የምንኮራው? በእግዚአብሔር እግዚአብሔር ይስጣችሁ። ሳትሰለችሁ በቃኝ ሳትሉ ለደከማችሁ ሁሉ ክብር ምስጋና ይድረሳችሁ። ለመድኃኔዓለም ወደር የለው ምስጋና እንደገና ይድረሰው። ሴሌብሬት ማድረግ የምትፈልጉ ህብር ተገናኝተን ሴሌብሬት እናደርጋለን። ሻምበል አለ ከዘረጋው ብዙ ሚዲያዎች ይሄን ለማድረግ እነ ሰዓት እና አባይ ሚዲያ የተለያዩ ሬዲዮዎች ብዙ ያበረከቱት ነገር እነ ዶቼ ቬለ ሁሉ ነገር ለነሱ ክብር ምስጋና እንሰጣቸው እንፈልጋለን። በእውነት እኛ የጋርመን ብራት ሆነን ነው እድሜ ለኢሳት እድሜ ለቪኦኤ እድሜ ለዶቼ ቬለ እድሜ ለቢቢሲ አባይ ሚዲያ እግዚአብሔር ከፍ ከፍ ያርጋችሁ። አይናችን ጆሮአችን ልባችን ናቸው። ኦኬ ከዚህ ከመካከላችን ወንድማችን ኦባን በመገኘት በጣም ደስ ብሎናል። መልእክት ማስተላለፍ ካለባን ከኦባን ቀጥሎ ወንድማችን አቶ ጀግናው Hello. So, but anyway, ለናንተም ያው እንደምታውቃችሁ ከዚህ በፊት የነበረው ያዲኮን ያ በአማርኛ ተገልጿል። አሁን አማርኛ ለእርሶ ተዋለሁ እና በእንግሊዝኛ ልቀጥል ነው። So I just want to say to all of you guys, thank you and congratulations. This is a good beginning for all of us, and having this kind of bill. Each one of us, there's so many Ethiopians who work day and night, who did not make it here, from every walk of life, from every ethnic group, from every part of Ethiopia. Those people are the ones that we need to thank them for making this possible. So I would like each one of you to thank yourself for doing that. Second thing, I want to pass on is more like encouragement. I think the deacon said was earlier before me. Today we pass a resolution. Today we pass a resolution on Ethiopia. The next time we will have an Ethiopian elected in the U.S. Congress. And then in the next few years we will have a very strong Ethiopian voice in these countries. So this is the beginning. I want you to give yourself, really encouragement. These young people that we are born in this country, our children, they are not only an American, they are an Ethiopian. So those young kids, this is an example to them to say that the day will come where each one of them we will have our own congressmen and Ethiopian men and women in this big building in this place. So for all of you, I just want to say that I think that our sisters say earlier, the Jews are very effective in organizing and making their voice heard. We also can do it. So we should not lose hope. This is the beginning, and if we stand together, this is what I want to end with you guys. All of us, when we are here, we are an Ethiopian, we are an African, we are a black people.
So this ethnicity that really we have should not make us be different. So we are not different. It is not the government, it's not the rule of law who make us an Ethiopian. It is God, Allah, that make us to be an Ethiopian. So for all of us, I just want to pass that message to you. The bill, as you know, today as a win by anonymous because of the work that you have done, because of the work of unity. If we work together, nothing can stop us. So thank you for all of you who have worked from Minnesota, from everywhere, and the congressmen who have voted for this bill. To all of you who have come to this, I just want to say thank you. Don't lose hope. Keep hope alive till later. ከፍማን ይመጣል እና ጥያቄና መልሶችን ይመልሱልናል። እስከዛ ድረስ ሁለት ወንድሞቻችን አንደኛው ጀግናው ሀብታሙ አያሌ መካከላችን አለ። ለሱን ሰጥቶና የሚቀጥለው ደግሞ ለዲሲ ግብረ ኃይል ደግሞ እነሱ ደግሞ የሚያሳፉ መልክ ዮሐንስ እንዳቀርብናል። ሀብታሙ እየመጣ ነውና ጅምር ጥያቄና መልስ ሰው ተናገሩ አለ ይወጣሉ ሰው ነው አመሰግናለሁ። እኔ ብዙ ነገር ለማለት አልችልም፣ ግን አስዋን አባቶች እዚህ ያሉ በእውነት ከኢትዮጵያ ሕዝብ ጎን ቆመው በማየቴ በጣም ከልብ ደስ ብሎኛል። በተደጋጋሚ ያሉ የኔም ፐርሰናሊ በጣም በተደጋጋሚ የምጠይቀው ጥያቄ አንዱ የሃይማኖት አባቶች ከኢትዮጵያ ሕዝብ ትግል ጋር ከፊት መቆም አለባቸው የሚል ነው። እንግዲህ በጽዋን አባቶች እነዚህ በተደጋጋሚ የምናያቸው ናቸው። ሌሎችም በተለያየ ቦታ ላይ ትግል እያደረጉ ያሉ ምስጋና ይገባቸዋል። በተደጋጋሚ ምስጋና ስለቀረበ እኔም ምስጋና እየደረደርኩ አላሰለቻችሁ። ዲያቆን ዮሴፍ በተለይ ዴንቨሮች ለዚሁ ለኤችአር 128 ባዘጋጁት ፕሮግራም ላይ ዴንቨር ሄጄ አንድ ፕሮግራም ላይ ማይክ ሆፍመን ራሱ ኮንግረስማን ማይክ ሆፍመን በተገኘበት እዛው ተገናኝተንም ተነጋግረን ነበረ። ተስፋ ነበረኝ የሪዞሉሽን ሊያልፍ ይችላል። አለፈም አላለፈም ግን የሚደረገው ጥረት የኢትዮጵያን ሕዝብ ትግል ወደፊት እያራመደው መሆኑ ነው ዋናው የነበረኝ ኮንሰርን። ስለዚህ ጥሩ ሙቭ ነው። ግን አንድ ነገር እድሉ ከተሰጠኝ አንድ ላመሰግነው የምፈልገው ሰው አቅጣጫ ማለት አንድ ግለሰብ ማለት አይደለም፣ ግን በእውነት ይሄ በድምር ውጤቱ ዴንቨርም ያሉ መነሻ የሆኑት በመላው የዩናይትድ ስቴትስም ያሉ በአውሮፓም በየትኛውም የዓለማችን ክፍል የተሰማሩ ኢትዮጵያውያን ይሄ ሪዞሉሽን እንዲያልፍ ያደረጉት ጥረት እንደተጠበቀው ሆኖ ግን ይሄ ሪዞሉሽን ራሱ አጀንዳ ሆኖ ወደ ፍሎሩ ሊሄድ የቻለው የህወሓት ስርዓት ገዳይ መሆኑን እንዲያረጋግጥ ብዙዎች ሞተዋል። አሳሪ መሆኑን ለማረጋገጥ ብዙዎች የመታሰር ኃላፊነትን ወስደዋል። አካላቸውን አሳልፈው አካላቸውን ገብረው ከሰውነት ጎዳና ወጥተዋል። አብዛኛዎቹ እስር ቤት ናቸው። እንደዛ አይነት መስዋዕትነት ለመክፈል የተዘጋጁ ሰዎች ባይኖሩ ኖሮ ይሄ ጨካኝ ስርዓት ስር ይሰድ ነበር። ከዚህ በላይ ስር ሰዶ በማይነካበት ደረጃ ከማደጉ በፊት ይሄን ስርዓት ለማጋለጥ ፊት ለፊት መተናነቅ ይጠይቅ ነው። ይሄን መስዋዕትነት የከፈሉት ጋዜጠኞች አሉ። ይሄን መስዋዕትነት የከፈሉ ፖለቲከኞች አሉ። ይሄን መስዋዕትነት ከፍለው የሞቷል። ስለዚህ ገና በጠዋት የስርዓቱን አስከፊነት ተረድተው ለኢትዮጵያ ይሄንን በጎ ነገር ሲመኙ የነበሩና የዚህን ስርዓት አስከፊነት ሲታገሉ የነበሩ የነ ፕሮፌሰር አስራት ሞት ላይ የቆመ ድል ነው። ከተገኘም ድል የታገሉላት ሀገር የሞቱላት ሀገር ከዛ ወደ ኋላ ተመልሼ የጀመርኩት ገና በጠዋት ለማለት ነው። ፊት ለፊት የህወሓትን መንግስት የሚያራምዱት እነመለስን ፊት ለፊት ሲሟገቱ የነበሩ ሰዎች አይጠቅምም የምትሄዱበት መንገድ ሲሉ የነበሩ ሰዎች ዛሬ በህይወት የሌለዋል። በህይወት ያሉትንም የምታውቁት ነው። በተለያየ መንገድ ምን አይነት አደጋ ላይ እንደወደቁ ያ መስዋዕትነት ባይኖር ኖሮ እዚህ ተሰባስበን የስርዓቱን አስከፊነት ማጋለጥ የምንችልበት እድል ባልኖረ ነው። እነዛ ዋጋ የከፈሉ ሰዎች ዛሬ ደስታ ሊሰማቸው ይገባል። ደስታችን ግን አሜሪካኖች ሪዞሉሽን ስላሳለፉ ብቻ አይደለም። ደስታችን ይሄ ስርዓት ያደረገው ድርጊት መጋለጡ ነው ዋናው ነገር እና ተረድተው የኢትዮጵያን ህዝብ ትግል ተረድተው
ቢያንስ በዚህ ሰዓት ከጎናችን እንዲቆሙ ደግሞ ይሄንን አስተባባችሁ ይሄን ውጤት ለማምጣት ትግል ያደረጋችሁ በሙሉ ከልብ መደሰት የእውነትም በውጤት መደሰት ተገቢ ነው። ለበለጠ ውጤት ግን አሁንም ህዝባችን ጋር ያለው ትግል ሳንዘናጋ ትግሉን አስቀጥለን የህወሓት ስርዓት በኢትዮጵያ ውስጥ ካልተወገደ ድረስ ኢትዮጵያውያን ሰላም አግኝተን እንደማንተኛ መግባባት አለብን። እሺ ብፁዕ አባቶቻችን እንዲሁም ደግሞ ኢትዮጵያውያን ወንድሞቻችን እንኳን ደስ አላችሁ። ደስታ ብዙ ተብሏል። ያን አንድ በዋሽንግተን ዲሲ ግብረ ኃይል ስንጠይቀው አንድ ነገር ነው። 72 ሰዓት በፊት ምስራቅ ሐረርጌ ሬፕ ሊያረጓት እምቢ ስላለች አንገቷን በጥይት ገለው ለጣሏት ለርጉዟ አያንቱ አህመድ አንድ ደቂቃ ይላቸው እንድናገር ይህም ደስታ ዛሬ ለእሷ መታሰቢያ ያደርጋል። ነፍሷን ይማር። አጭር መልእክት ነው የምናስተላልፈው። አያንቱ ደምሽ ደማችን ነው። ትናንት የሞተችው አያንቱ አህመድ የዛሬ ዓመት የተገደለችው ደምቢ ዶሎ ሻሺቱ መኮንን የ7 ወር እርጉዝ እንደው ለምሳሌ ነው የምንጠቅሰው እንጂ በርካታ እህቶች ወንድሞች ተገድለዋል። በእኛ እምነት ዋሽንግተን ዲሲ ግብረ ኃይል እምነት እንኳን ደህና መጡ ዶክተር አብይ እንኳን ደህና ሄዱ። እኛኛው ሰውዬ የነሱ ስራ ነው። የኛ እስከ መጨረሻ ድረስ ደም ጠብታ ወያኔ ከምድረገጽ ካልተደመሰሰ ነፃነት የለም የሚል መልእክት ለማስተላለፍ ፈልጋለሁ። ዋሽንግተን ዲሲ የጋራ ግብረ ኃይል የከሌ ድርጅት የፈለገው ከ7 ከ8 በላይ የፖለቲካ ድርጅቶች ጓዳችንን ትተን በአደባባይ አንድ ሆነን የተለያዩ ሃይማኖት ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ አንዱ የተባሉ የፖለቲካ ድርጅቶች ሲቪክ ማህበራትም አንድ ላይ ሆነን በፍቅር እየሰራን ነው። አሁንም ለናያንቱ ደም ቃል የምንገባው አንድነታችን አጠንክረን እስከ መጨረሻው እንሄዳለን እንዳለን ማታ ህብር ሬስቶራንት ምናልባት ኮፍማን ለመጋበዝ እየሞከርን ነው። የተመቻችሁን ልዩ ፓርቲ አለ፣ የተለያዩ ሙዚቀኞች ይገኛሉ። ያዝነውን ዘመርኳዝ ነው። እናመሰግናለን። እዛው እንገናኛለን። እናመሰግናለን። አሁን አንሄድም ሁላችን ካፍማን እየመጣ ስለሆነ ጥያቄ መጠየቅ የምትፈልጉት ለሱ ስለምትጠይቁት አንሄድም። አንዴ ዮሐንስ አንተ ለዚህ ይሆናል። ከዚህ ቀጥሎ ገነት እስኪ አንዴ መጥተና ገነት ንጉሴ ከልብ እናመሰግናለን። ለምታረግ ተሳታው ሁሉ ካንተሽ ኔትወርክ ከኢትዮጵያ እኔ እንኳን የምናገረው ብዙ የለም። ሁሉ ሰው አመስግኖ ጨርሷል። ግን ኢትዮጵያ አድቮኬሲ ኔትወርክ ሪፕሬዘንታቲቭ ነው ዶክተር አራያ ጋር አብረን እንሰራለን። ብዙዎቻችሁ ካንግረስ አብራችሁ ሄዳችኋል። ታስክ እና ሂውማን ራይትስ እና አምነስቲ ኢንተርናሽናል አብረው ይሰራሉ። ይሄንን ስራ እንቀጥል። በጣም ደስ የሚል ነገር ነው። አሁን ገና ተጀመረ እንጂ አልተጨረሰም። ሴኔትም አለ እንግዲህ እንደሰማችሁት ሴኔተር ኢልሃፍ አለ። የሚቀጥለው ስራ በርቱ ነው። የደስታ መግለጫ መስጠት የሚፈልግ ሰው ካለ ከመካከላችሁ ዛሬ ደስታ ቀን ነው። እሺ ነው ሁላችሁም በዛሬው ቀን ለትግሉ ተገናኝተን ኢትዮጵያ ትጥረት ኢትዮጵያ ትዳን ይሰማችኋል? ኢትዮጵያ ትዳን ግን ሳንዘገይ ከጠዋት እስከ ማታ እንደገና 24 ሰዓት የምንሮጠው እያንዳንዳችን ኢትዮጵያዊ ሆነን አሁንም ዛሬ ነገ ከነገ ወዲያም የማንለየው በዘር የምትከፈል ሀገር የለችም። በዘር የምንጠራራበት አማራ፣ ኦሮሞ፣ አፋር፣ ሶማሌ የምንባባልባት ኢትዮጵያ የለችም። ኢትዮጵያ የምትባለው ሀገር ከኢትዮጵያ ጋር አብረን እንለቆም። ያን ነው ወገኖቻችን፣ ያን ነው ወጣቶቹ ዛሬ ኢትዮጵያ ውስጥ ራሳቸውን እየሰው በዘር ልዩነት የለንም
በኢትዮጵያዊነታችን እንለቅ የሚሉበት ሰዓት ላይ ስላለን እባካችሁ በያለንበት ምንም አይደለም። በዘር በተወለድንበት ጎሳ መጠራት ምንም አይደለም። አገር ማለት ኢትዮጵያ ነች። ከኢትዮጵያ ውጪ የበቀልንበትን ቦታ የለንምና በኢትዮጵያዊነታችን እንከባበር። ወዳችኋለሁ። የመጣነው 3-4 ደቂቃ ይቀራል። ከዛ በፊት ኦኬ 3 ሰዎች እንሰጣለን። እስከ 1 ደቂቃ ገብሬ መጀመሪያ ተሰጥቶ ነበርና ገብሬላና ዘታችን እስከዛ 3 ደቂቃ ስላለኝ ጥረጥር ታርጋለች። አባቶቼ ወንድሞቼና እህቶቼ ዛሬ ይሄ ቀን በኢትዮጵያ ታሪክ ተጽፎ የሚያልፍ ቀን ወያኔ ከመጣ 27 ዓመታት ሆኑታል። እነዚህ 27 ዓመታት እንባ የተነባባቸው ደም የፈሰሰባቸው ዓመታት ናቸው። ይሄ ያለው ስርዓት ግፈኛነቱን ለመናገር 27ቱን ዓመታት መቁጠር ተገቢ አይደለም። ሁለቱ ያለፉት ዓመታት ብቻ ይበቃል። ያለቀሱት እናቶች ብዙ ናቸው። የታሰሩ የተሰደዱት ብዙ ናቸው። ዛሬ ጮኸንላቸው እዚህ ደርሰናል። ለዚህ ያደረግነው በአሜሪካ እያንዳንዱ ስቴት ውስጥ ያሉ ወንድሞቻችን ጥረው ግረው የተለያዩ ድርጅቶች እዚህ ሲመጥተው ሲናገሩ የሰማችኋቸው እጅ ለእጅ ተያይዘው እዚህ ጋር ለመድረስ ይቻላል። ገና ወደፊት የምንሄድበት ረጅም መንገድ አለ። ይሄ ራሱ የአሜሪካን ሀገር ሕግ እስከሚሆን ድረስ ደግሞ የሚያልፍባቸው ነገሮች አሉ። ግን ዛሬ ያገኘነው ልማት ትልቅ ነው። ከዚህ ወዲያ ማለት ያለብን ኢትዮጵያ ውስጥ የሚሆነውን ነገር መከታተል አለ። ኢትዮጵያ ውስጥ ወያኔ ያንን ሁሉ ግፍ እንዳልሰራ ዳር ቁጭ ብለው ወያኔዎች የመንግስት ለውጥ በሰላም እንደመጣ አይነት ያወራሉ። ያ አይደለም። ኢትዮጵያ ውስጥ ያ አልተፈጠረም። የሰላም መንግስት የሚመጣው ገና ወደፊት ነው እንጂ አሁንም እነሱ ለመግደል የመረጡትን ሰው እንኳን እስር ቤት ሊከቱ የሚከጅሉ አይነት መሆናቸውን መዘንጋት የለም። ስለዚህ ትግሉ ከፊታችን ነው ያለው። የኢትዮጵያ አምላክ እዚህ አድርሶናል። ከዚህ ደግሞ መጨረሻው ላይ እንደሚያደርሰን የሃይማኖተኞች ሀገር ናት ኢትዮጵያ። እዛ እንደምንደርስ ምንም ጥርጥር የለም እና እዚህ ውስጥ ለተሳተፋችሁ በሙሉ ትልቅ ምስጋና ሊደርሳችሁ ይገባል። ዛሬ አንዱ የኔ ያለሁበት ድርጅት አባል ቢቢሲ ላይ ንግግር ሲያደርግ እናንተ ሽብርተኞች ናችሁ ብሎ ይወጥረው ነበር። ግን ሲመልስለት እኛ ራሳችንን እንከላከላለን፣ ግን የሰላማዊ ትግሉን በውጭም ኢትዮጵያ ውስጥም እናደርጋለን። ምንም ሊመልስለት አልቻለም። ስለዚህ እዚህ የምናደርገው ትግል ኢትዮጵያ ውስጥ ያለው ትግል አካል ነው። እዛ ያለው ትግል ነው ድል የሚያደርሰን። እዚህ ያለነው መደገፍ አለብን። ያ ድጋፍ ማሰለስ የለበትም። እስከ መጨረሻው እንደምናሸንፍ ምንም ጥርጥር የለም። በእግዚአብሔር እምነት እተማመናለሁ። እዛ ጋር እንደርሳለን። ታንኪዩ ወንድሞች፣ በጣም እናመሰግናለን። እንደምታውቁት መልእክት ከዚህ ላለነው ብቻ አይደለም የምናስተላልፈው፣ ኢትዮጵያ ውስጥ ነው። ላይቭ እየተቀዳ ነው። በያላችሁበት ወንድሞቻችን ደስ ይበላችሁ እያለ ነው እና እንደው መልእክትም ስናስተላልፍ እዚህ ያለነው ሳይሆን ኢትዮጵያ ውስጥ ላለው የተሳተፈ ለነበረው የደስታ መግለጫ ነውና ያን በዛ መሰረት አድርገን ነው። አንድ ጊዜ ወንድም ውጭ ጥሪ በጣም አመሰግናለሁ። አባቶች ወንድሞች፣ በእውነቱ የዛሬው ዕለት the relationship between the United States and Ethiopia, you made no progress. I mean, it was just amazing. And so, then the interesting thing, as the Senator came off saying, you know, I'm going to work really hard to defeat this, you know, and I'm going to start making all, you know, all this House members. And he did a letter to the House members. The embassy did a letter to the House members. At the end of the day, none of the opponents showed up. Because in the light of day, and they could not defend the government.
regardless of what they perceive the national security is. Wonderful, Congressman. So quick question for you. Most of us here that are following it right now, teach us, where do we go from here? We understand HR 138. So this is just the first step, so now we have to look at what it is that we I'm not sure what that next step is we look at. But this was such a priority for the Ethiopian government to stop this. So obviously they have to be concerned with this rally of the opposition in Ethiopia itself for change, the fight for change. So this is inspiration, even though it doesn't have a political law, it's very inspirational to the people of Ethiopia to keep going, to accept the oppression that they're under right now. And so, you know, if we fail, keep trying. Now we can go to the next step and go out and accomplish that next step. Fantastic, sir. I tell you what, last question for you. What message do you have to the Ethiopian community in Aurora, specifically in your district, Congressman? They love you. They truly love you and admire you, and we all look up to you like thank you. Next to God. Allowing me to be a part of the Ethiopian community in Aurora, Colorado has been so exciting. And, you know, all the different parts of the Ethiopian community reaching out to me, allowing me to come into their community to represent them in the Congress of the United States. And I'm so proud of the community. And so we will continue to work together, to stand shoulder to shoulder, to fight for change in Ethiopia, to fight for human rights for the Ethiopian people, because I know that they still have family in the country that they're concerned about. So please know that I will continue fighting for you. Absolutely, Congressman. And the last question, we you know, as you know, we Coloradans, we admire you, we love you, and we praise you. How about our poor people back home in Ethiopia that has been suffering for years? What message does our honorable congressman have for them today? Because today is a new day, Congressman. Well, today was a showdown with the government of Ethiopia over their human rights abuses that they did not want the Congress of the United States and the United States House of Representatives making a statement condemning them for the way they treat the Ethiopian people, that they thought they could defeat this resolution by threatening the United States government with withdrawing cooperation on the war against terrorism. I try to make the case that it is our weapons that we're giving the Ethiopian government that they're not using on the war against terrorism, that they're using against their own people. They're terrorizing their own people. Wow. Amazing. Well said. Again, Congressman, thank you so much for being who you are. And on behalf of the entire Ethiopian people, we love you. And we are 100% behind you. And God bless you and your family, sir. Thank you so much. And thank you for serving this country. We have a lot more fights to do. This is just the first one. Amen. Amen. Folks, give me 1 minute, and I see our Deacon Joseph walking up to us, and I'm going to have the pleasure asking him just a couple of questions. Ladies and gentlemen, as you can tell, I have my 32 teeth wide open. I have here next to me the man that is responsible for teaching all of us in Colorado how to be a patriot Ethiopian, how to take back our country. This is our founder of everything that we stood for and everything that we witnessed here in HR 128. Deacon Joseph is the one who literally founded it and started everything here. Deacon Joseph, I would like to be the first one to tell you, I admire you. We young Ethiopians here that grew up in America look up to you. What message do you have for the young people about the job that you accomplished today here in Washington, D.C.? First of all, I want to thank God for this great day and for all the work that you guys also do. Without your ability to be able to transmit the message that we wanted to give, none of this would have happened. So I want to thank you again for that.
I think the essentials of what we have learned today is that as Ethiopians, whether we are first generation Ethiopians or Ethiopian who just arrived here from our homeland, that the power that comes with having to have a good civic engagement in this community, in this great country, is a truly powerful tool. Just as it is important for us to go to school and to graduate with a discipline, just it is that as important as finding a career and having to have a civic engagement is an equally important social infrastructure that we need to not be shy away. And I want to challenge the younger generation, not only for them to do the civic engagement, but to come back and even teach us by their example for having to have the courage to always be on the guard and promote the interest of the Ethiopian people. And that's the message I have. Wonderful. Well, Deacon Joseph, you have just spent not only, I can say you're tired today, boss, but I can honestly tell you, you are tired because you put in so much work for quite a few years. So, Deacon, on behalf of the young Ethiopians, we look up to you, we admire you, we're going to let you go and take a rest, and we look forward to our second interview with you, specifically to the younger generation, Ethiopian Americans that want to learn and that want to be inspired by a man like this. This is your role model, and we look forward to your next interview, Thank sir. you. Thank you kindly. Thank you very Appreciate much, it. ያው አጋጣሚ ዛሬ ትልቅ የደስታችን ቀን ነው እንግዲህ በዛኛው መልእክቴን አስተላልፋለሁ ያው ሚስተር ኮፍመን ዛሬ ከኢትዮጵያውያን ጋራ በህብር ሬስቶራንት ተገኝተው ይህንን የደስታ ምሽት አብረው ለማሳለፍ እንግዲህ ፍቃደኛ ስለሆኑ ኢትዮጵያውያን ህብር ተገኝታችሁ ከኚህን ታላቅ ሰው ቴንኪዩ ብላችሁ ምስጋና እንድታቀርቡ ትልቅ እድል ተመቻችቶላችኋል ኢትዮጵያውያን ሙዚቀኞች በቦታው ይገኛሉ ይህ እድል እንዳያመልጣችሁ ኑና ዛሬ ምሽት ህብር ሬስቶራንት አድራሻው 410 ኢስት ግሊቭ ሮድ ላይ ነው ያለው 410 ኢስት ግሊቭ ሮድ አሌክዛንድሪያ ቨርጂኒያ ነው እንግዲህ እንደተለመደው ህብር ሬስቶራንት ልዩ ምሽት አለ እንዳትቀሩ ለማለት ነው አመሰግናለሁ እናመሰግናለን No, just to ችግር የለም ኦንላይን ነው ቶ ገና ነው የአባይ ሚዲያ ተከታታዮቻችን ፕሮግራማችንን ስለጨረስን እናመሰግናለን ቀሪም ፕሮግራም ከአባይ ሚዲያ ቀሪ ፕሮግራሞች ጋር ተከታተሉ እናመሰግናለን